Did you see? ለሚያጠኑኝ ሰዎች አደ አንዳንድ ሰው ታምራቱን ለማግኘት ብሎ ያጠናዋል አንዳንዱ ደግሞ እንትን ለማግኘት ዕውቀቱን ለማግኘት አንዳንዱ ጥበብን ለማግኘት እግዚአብሔር ግን የሚፈልገው የሚፈራው ሰው ብቻ ሲሆን ሰው ግን የሚፈልገውን ፈልጎ ይፈልገዋል Did you see now? ዲፈረንሱን በደም ተመልከት በቃ መጸለይ ካይደለም በደም ስማይ መጸለይ ክፉ ነው ይያልኩ አይደለም ደሞ ሌላት ነገር እንዳታመጣ ለካማን በበከም አይደለም እግዚአብሔር በሱ ምንም በቃ ለሚፈሩት ሰዎች በሆነው መንገድ ላይ ግን እግዚአብሔር ይፈልጋል ምን ያህል ሩቅ መንገድ መጓዝ ነው የምትፈልገው ምን ያህል ሩቅ መንገድ የርቀት ልኩ የመፍራት ልኬት ነው ድጋሚ ላለው የርቀቱ ልኩ መፍራት ነው ዛሬ ልትሆን ትችላለህ ነገር ግን ርቀትን መተወስኖ አንተ ብቻ ነህ you know 100 ሜትር የሚሮጡና 42 ኪሎ ሜትር የሚሮጡ ሰዎች ልዩነታቸው ጅማሬ ላይ ነው 100 ሜትር የሚጀምረው ተስፈንጥረ የምትነሳው አሸናፊነትን ይናገራል አጭር ናቸው የዚህ ደግሞ የ42 ኪሎ ሜትር ተስፈንጥረ እናሳለሽ የመጨረሻ እንደምትወጣ መንገድ ላይ ፌንት አድርገን እንደምትሞት የታወቀ ነው እግዚአብሔር አነሳስህ አይደለም የሚገርመው አጨራረስህ ነው የሚፈራ ሰው በሕያው በእግዚአብሔር ፊት የሚፈራ ሰው ሁልጊዜ የለውጥ ሕይወትን ይኖራል ሁልጊዜ ለውጥ ጊዜ ለውጥ የኑሮ ዘይቤ ይሆናል ለመለወጥ ደግሞ ራስን ያሰለጥናል የሚፈራ ሰው ሁልጊዜ ለውጥን ይማራል ድጋሚ ላል ሁልጊዜ ለውጥን ይማራል ሁሌ ነው ለውጥን የሚማረው ሽንፈቱ የሚቀጥለውን የደረጃውን መስመር ያሳድግለታል እንጂ ሽንፈት አይሆንለትም ወይ ቻሌንጁ የሚቀጥለውን መንገድ ያሳየዋል እንጂ ባለበት ያስቀረው ይሄ የመንፈሱ ዓለም የሚፈራ ሰው ውጤቱ ነው ምክንያቱም እግዚአብሔር አባቴ ነው ብሎ ሲጠራው አባቴ ነው ያለበት ምክንያት እሱ ከሚያስበው በላይ ያስብልኛል የሚል የአምሮ ሴታፕ እንዳለው ስለሚያምን ነው አባት ከሆነ መጽሐፍ ቅዱስ የሚናገረውን ሰምተ እንደሆነ አባት ከሆንኩ መፈራትስ የታል መከበርስ ወዴት አለ አይደል ያለው ለካ እግዚአብሔር የሚለካው አባት መሆኑን በመፈራት ነው በመከበር ነው አንዳንድ እንትኖች አሉ ሰዎች አሉ ጌታን እንኳን ባያቁም እነትን ብቻ የሚያወሩ አሉ ለማሸት አስፈልገለ እና ደግሞ ስላሰለጠኑት ጭንቅላታቸው በዛ ነገር ላይ እሱ ደረቅ ነው ከስራ ሊባረር ይችላል አባሩኝ ከምናል እንዴት ልትሆን ትችላል ይሁን ለምንኩት ነገር እሞታለሁ የሚሏል ሰው ለካ እንደዚህ መሆን ይችላል አንዳንዱ ደግሞ እንዴት ሳላወራ መኖር ይችላል እንዴት ሳልናገር እንዴት ሆኖ ከሰው ጋር አይደል እንዴ ምኖረው እንዴ መነካካቱ አይቀር መንካት አለብኝ እንዴ ማናለክ ነገሮችን ብትከፍታቸው ከልብ እነግራለሁ ጠግበት አድራለ ጥቂት ጊዜ ቻሌንጅ ሊያደርግ ይችል ይሆናል ጥቂት ጊዜ እስቲ
በዚህ ልንገራችሁ እነተን በመናገር ወይም ለውነት በመቆም እግዚአብሔርን በመፍራት ሀጥ ሲከናወንለት ወይም ያሸነፈ መስሎ ሲታይ ልብን ሊያሳዝነው ይችል ይሆናል። ደሞ ያቺ ሙመንት በላይፍ ላይ ታልፋለች whether you like it or not ምክንያቱም የመፍራት pain ማለት ማንኛውም ነገር ጉዳት አለው በጎም ቢሆን ምን አለው ጉዳት አለው ለምሳሌ አጥዋሽ በእግዚአብሔር ለምን ተዋሻለ እነቱን አትነግረውም ስትል ሰውየው ምን አገባ ምናም ብሎ ከሱ ጋር ለዘላለም ሊያቆራርጥ ይችላል ፔን አለ የለው አለው ግን የከፈልከው ሳክሪፋይ የሚቀጥለውን ግን ታማኝነት ያስከዳል እየሰማችሁ ነው በጣም በእግዚአብሔር ፊት ላይ ይሄን ስለ ፍርሃት ማውቅ ጀምሬ በቃ ማጥናት ጀመርኩ ራሴን ማለማመድ ጀመርኩ ራሴን በዛው ውስጥ መክተት ጀመርኩ fear of god ምንድነው ያው በቃ fear of god ምንድነው ጭንቅላቴን በዛው ውስጥ መክተት ጀመርኩ ልክ እንደዛ ሲጀምር ሰዎች ማለት ሌላ ቡድን የሆኑት በቃ አጌንስቱን የመጨረሻ አጌንስት ማለት እንትን እግዚአብሔር ደግሞ ለነሱ ሲረዳቸው አንድ አይነት ወረቀት ይዘን አንድ አይነት ነገር ይዘን የሆነ ቦታ ስንሄድ የነሱ እንጂ አንተ አይመረጥም እንዴ እንዴ ፍሩ የሚፈራ ከመልካም ነገር አይወልም ይላል እግዚአብሔር አንድን ቀን ተዋሩጦ መልሶ አቅም ተዋሩጦ እንደዚህ ተማሙቶ አባራጣው አሽኩሉ የሰው መንገዱን እስኪጨርስ ድረስ ይጠብቃል እስቲ መንገድ ይለግላል እኔ በመፍራቴ እንዲሆን መፈልጋቸው ነገሮች በቃ እንዲሰራ መፈልጋቸው ነገሮች በቃ ማደራጀት ነው ስራዬ ገብቷል ፈረንሳይኛ ፈርቾ አይደለም ማደራጀት ስፈራው የሚመጣልኝ ነገሮች ብዬ ራሴን ያደራጀው ነው እየሰማችሁ ነው እግዚአብሔር ደግሞ የሚፈልገው ከፍቅር የሚነሳ ምን ፍራት ከዛ በቃ ብሎ ሰዎቹ ሄዱ ጭራሽ አንዱ በመንገድ ላይ አግኝቶኝ እንደማይሆን በቃ አርጎኝ ሄደ በቃ ይገባል እሳት የነካው ፌስታል አርጎኝ ነው ሄደው ኦኬ ኩርድ ፌስታል ታቃለ ስሷ እሳት ሲነካ ታይታል በቃ አሸማቆኝ ነው ሄደው ከገባ ገብቷል በንግግር በመናምን አርጎኝ እዛው ደግሞ እውነት ነው የተናገረው እውነት ነው ከሄደ በኋላ ተነሳው ወደምችለው ይገባሉ ጆሮዬ ቆሽሽዋል ብሎ እንቢ የማይልክ ወደሱ ይሄ አለቀስኩ ጮኩና በጆሮዬ አንደበ የማይፈራ ሰው መጨረሻውን ምን በያስተምር ያለው አለ አታ በከንቱ ማልቀሴን ተናደድኩ እየሰማ በከንቱ ማልቀሴን በጣም አዘንኩ ለራሴ you will see him ነለ ከዛ በኋላ ያው ሰው አይደለ እንግዲህ አምሮክ ሰው አይደለ በያመቱ ስለማየው ምናም ስለማየው እንዴት ነው የሰውዬ እንዴት ነው የሰውዬ ከዛ ካምሩ ይጠፋ ከአምስት አመት ምናምን በኋላ አገኘሁት ሳገኘው ተረኛ ኩርድ ፌስታል ሆኖ አገኘሁት አልገባም ፈረንሳይኛ ከዛ አዘንኩ ከልቤ አዘንኩ